ሰላም እንዴት ናችሁ ደህና ናችሁ ወይ ወደ ዘኒቲቭ እንኳን በሰላም መጣችሁ እንግዲህ ዛሬ የ2020 የመጨረሻ ቀን ላይ እንገኛለን እንግዲህ እግዚአብሔር ከብዙ ነገር ጠብቆ ይሄ አመት በጣም ከባድ አመት ነበር ለዛሬ ቀን ደግሞ እንድንደርስ እግዚአብሔር ረድቶናል I'm very grateful for that እና እንግዲህ እኔም በዛሬ ቪዲዮዬ የመጨረሻ ቪዲዮዬ ለዚህ አመት ሰልፍ ኬር ላይ ያተኩራል እና ታይትሉ ላይ እንደምትረዱት ወይ እንደተረዳችሁት እንዳያችሁት ዛሬ ትንሽ ስለ አፋችን ጽዳት አጠባበቅ አንዳንድ ነገር ከእናንተ ጋር ሼር ለማድረግ ነው ፕሮዳክት ዳት አይ ዩዝ እና ደግሞ አንዳንድ ቲፕስ ከእናንተ ጋር ሼር ለማድረግ ነው እንደምትወዱ ደግሞ ተስፋ አደርጋለሁ እንግዲህ በመጀመሪያ ይዤላችሁ የመጣሁት ፕሮዳክት የጥርስ ቡርሽ ሳሙና ነው የጥርስ ሳሙና ቱስፔስት ማለት ነው እና እንግዲህ የምንጠቀመው ቱስፔስት ይሄ ነው የአርም ኤንድ ሃመር የቤኪንግ ሶዳ ካምፓኒ ነው በጣም የታወቀ ካምፓኒ ነው አሁን ያው ቤኪንግ ሶዳ እና ሃይድሮፖሮክሳይድ በጣም ለቲዝ ዋይትኒንግ እዚህ ሀገር እንደ ሆም ሬሜዲ ይጠቀሙበታል እና አሁን ደግሞ በደንብ ሁለቱንም ያለው አዲስ የጥርስ ሳሙና አምጥተዋል በጣም ኤፌክቲቭ ነው ጥርሳችሁ በደንብ ጽድት እንዲል እንዲነጻ ዋይት እንዲሆን ያደርገዋል እንደገና ደግሞ ያፋችሁ ጠረን ለረጅም ሰዓት ጥሩ እንዲሸት ኦር ደግሞ ክሊን እንዲሆን በጣም ኤፌክቲቭ የሆነ የጥርስ ሳሙና ነው ማለት ነው እና ኤኒዌይስ ሊንኩን አውል ፑት አንደር ዘ ዲስክሪፕሽን ሁለተኛው እንግዲህ ይዤላችሁ የመጣሁት ነገር ደግሞ ብሩሽ ነው ያው ኤኒ ካይንድ ኦፍ ብሩሽ ሊሆን ይችላል ኦራል ቢ የሚባል ብሩሽ በጣም ጥሩ ነው ዙሪያው ላይ ሶፍት የሆኑ እንትኖች ያሉበት ማለት ነው ብሩሾች ያሉበት ያው ብሩሽ ስናረግ ጫፉ ላይ ጋማችን እንዳይጎዳ ፕሮቴክት እንዲያረግ የሚያረግ ስፓት ያላቸው ማለት ነው እና እሱንም አውል ፕሮቶን ዲስክሪፕሽን ቦክስ እና ያው ሌላኛው ነገር ስንቦርሽ በጣም ብዙ ጊዜ የምናደርገው ሚስቴክ instead of you know እንደዚህ ከመፋቅ ይልቅ we use እንደዚህ ማለት ነው እና እንደዚህ የምትቦርሹ ከሆነ እሱ ትክክለኛው መንገድ አይደለም ጥርሳችንን የሚጎዳዋል ቆሻሻውም ደግሞ ከጥርሳችን እንዲወጣ አያደርገውም እና በጣም ብዙ ጊዜ ስትቦርሹ ልክ ኢትዮጵያ መፋቂያ እንደምንጠቀመው ላይክ እንደዚህ በደንብ ከላይ ወደ ታች እንደ ሰርኩላር ሞሽን እያደረግን እስከ መንጋጋችን ድረስ በደንብ በማጽዳት የጥርሳችንን ጤና ልንጠብቅ እንችላለን እና ጠረንም ማለት ነው ሌላው እንግዲህ ከቦረሽን በኋላ ደግሞ በጣም ቦታ ብዛቻችን ቦታ ማንሰጠው እዚ ፍላዚንግ ነው ያው ፍላዚንግ you know ያው ቢዚ ስለምንሆን ከቦረሽን በኋላ በጣም ብዙ ጊዜ ያው ጊዜ ሰተን የምናረገው ነገር አይደለም ግን ጥርሳችንን የቦረሽን ፍላዝ ማናረክ ከሆነ በጣም ጥሩ አይደለም ምክንያቱም ፍላዚንግ ልክ መቦረሽ ኢምፖርታንት እንደሆነ ሁሉ ፍላዚንግ ልክ እንደ ጥርሳችን እንደምንቦርሸው ኤቭሪዴይ ከቦረሽን በኋላ የምናረገው ነገር ነውና ኤኒዌይስ ገመድ በገመድ መልክ ይመጣል እነዚህም ደግሞ ሌላ አይነቶች ናቸው እንደምታዩት በእጃችሁ ማያስ ትችላላችሁ ለልጆቻችሁም ፍላስ ስታረጉ አፋቸውን አስከፍታችሁ ኢዚሊ ሪች ማድረግ ትችላላችሁ ለእናንተም ወደ ኋላ መሄዳችሁ መንጋጋችሁ ጋር ያለውን ቆሻሻ ሁሉ ለማውጣት በጣም ምቹ ነው እችን እጠቀማለሁ ማለት ነው እና ዋናው የጥርሳችን ቆሻሻ አኪሚሌት የሚያደርገው በጥርስና በጥርስ መካከል ነው እና እሱ ነው ተጠራቅሞ ባክቴሪያ ሆኖ በኋላ ጥርሳችንን ወደ መቦርቦር ከዛ ጋማችንን ወደ ማበላሸት የሚመጣው በመሃል የሚገባው ቆሻሻ ነው እና ፍላዝ ማድረግ እንዳትረሱ በጣም አስፈላጊ ነገር ነው ሌላው ከዛ ውጪ እኔ የምጠቀመበት ሌላ ፕሮዳክት እዝ ይሄ ነው ይሄ የምላስ ማጽጃ ነው እና እንግዲህ ጥርሳችንንም ብንቦርሽ ፍላዝም ብናደርግ በጣም ብዙ ጊዜ ያው የምላሳችን ቴክስቸር ለቆሻሻ ተጋላጭ ነው በጣም ለስላሳ ስለሆነ ምንበላው ምግብ ምንጠጣው ነገር ዝም ብለን እዛው ላይ ምንተው ከሆነ ነጭ የሆነ ነገር ይፈጥርና እዛ ላይ ባክቴሪያ እንዲያድግ ጥሩ የሆነ ኦፖርቹኒቲ ይፈጥርለታል እና ያን የጥርሳችን ዋይት ስታፍ ኤቭሪዴይ ላይሆን ይችላል ግን
በሳምንትም ሊሆን ይችላል ወይ በሶስት ቀን ምናምን ቼክ ያደረጋችሁ ዋይት ነገር ካለ በዚህ በታንግ ክሊነሩ ማጽጃ ማለት ነው። ኤኒዌይ ሲሸጡት እንደዚህ አንድ ላይ በዚህ ፓኬት መሰረት ነው የሚሸጠው አንድ ላይ ማለት ነው። እንደዚህ ያው እቺ ማውዝ ሚረር አለው። ማውዝ ሚረሯ ብዙ ጊዜ ለሌላ ሰው ስታዩ ከጀርባ ያለውን ነገር ለልጆች ምናምን መጠቀም ትችላላችሁ። እነዚህ ደግሞ ያን ያህል ሲቪር ያልሆነ ዲፖዚት ነገር ካለ ከጀርባው እንደ ቢጫ ኦር እንደ ግሪኒሽ የሆነ ከጥርሳችን ላይ የተደፈደፈ የቆየ ነገር ካለ እሱን ለማውጣት ጠንከር ያለ ስለሆነ ይረዳቸዋል፣ ሲቪር ካልሆነ ማለት ነው። እና ግን ይሄን በጣም ኢምፖርታንትሊ እቺን ነው እቺን በጣም ልትኖራችሁ የምታስፈልጋችሁ ቃንች እና መግዛት እንዳትረሱ፣ በጣም ጥሩ ነው ከሌላችሁ ማለት ነው። ከዛ በኋላ እንግዲህ ከነዛ ውጪ ሌላው የሚያስፈልጋችሁ ነገር መጥፎ ሽታ የሚያስቸግር ያው ኤኒዌይስ ጥርሳችንን በተለይ ሬጉላርሊ ቶሎ ቶሎ ማናረገው ከሆነ ቤዚካሊ ሁለት ጊዜ ነው ዴንቲስቶች ዴይ ሴይ ትዋይስ አ ዴይ ነው ቦርሹ የሚባለው፣ ግን ያው ሪሊስቲክ አይደለም ብዙ ጊዜ ለማድረግ ማለት ነው። እና አንዴ ነው እኔ ብዙ ጊዜ ጠዋት ላይ ከቦረሽኩ ያው ማታ ሲመቼ ነው እንጂ አላረገውም። እና ማድረግ ከቻላችሁ ዳስ ዘ ቤስት፣ ማድረግ ካልቻላችሁ ግን አትሊስት ማውዝ ዋሽ መጠቀም በጣም ጥሩ ነው። ከቦረሻችሁ ፍላስ ካደረጋችሁ በኋላ ይሄን ለአንድ ደቂቃ ወይ ለሁለት ደቂቃ አፋችሁ ውስጥ ይዛችሁ አፋችሁ ውስጥ ያለውን ባክቴሪያ በደንብ እንዲጸዳ እና አፋችሁ ፍሬሽ የሆነ ሽታ እንዲኖረው ይረዳል። ይሄም ታርጌት ኤኒ ስቶር ይኖራል፣ በጣም ብዙ አይነት ነው ያለው። ይሄም ኢትስ ዘ ቤስት ሪቪው ያለው ቆንጆ የሆነ ማውዝ ዋሽ ነው። እሱንም አድርጋችሁ ማድረግ ትችላላችሁ። እና ሌላው ለልጆች ያው ልጆች አንዳንዴ እኔ አሁን የስድስት ዓመት ልጄ ራሱ ነው መቦረሽ የሚፈልገው እና አይለርም ትድውት ግን ትረስት አላረገውም፣ አምናችሁ አትተዋቸው። ምክንያቱም ጥርሳቸው በደንብ እንዲጸዳ በመሀል ያለውን ፍላዝ ማድረግ እናንተ ወይ እነሱ ካደረጉ በኋላ እናንተ ደግሞ በጊዜ ወስዳችሁ ማጽዳት። እንደገና ትንንሽ ልጆች ካሏችሁ ደግሞ የኔ አሁን የአንድ ዓመት ልጄ እሱም ስለማይፈልግ ያው የውሸት ነው ቢያረገውም ዋሽ ክላዝ ገላቸው የምናጥብበት የሚሸጡ ትንንሽ ፎጣዎች አሉ። በእነሱ በእጅ አድርጌ በደንብ ውስጡ ጋሙ ወተት ምናምን ስለሚኖር ጥርሳቸውን ቶሎ ዳሜጅ ያደርገዋል። እና እሱ እንዳይሆን ያው የቤቢ ቲዝ ቢሆንም ለሰባት ዓመት ከእነሱ ጋር የሚቆይ ነገር ስለሆነ በደንብ ጋማቸውንም ጋም ዲዚዝ እንዳይመጣ ጥርሳቸውን ደግሞ እንዳይቦረቦርና እንዳይበላሽ በዛ በደንብ ማታ ላይ ማጽዳት፣ በተለይ ወተት የሚጠጡ ከሆነ ጠዋትና ማታ ወይም ደግሞ ያው በእኛ በምንችለው በቤታችን በሚፈቅድልን ሰዓት እያስታወስን ግን ጊዜ ወስደን በማጽዳት ልጆቹ ያን ካልቸር ኦር ዲሲፕሊን እንዲያዳብሩ ልንረዳቸው ይገባል። እና እንግዲህ ዛሬ ሼር ያደረኳችሁ ነገሮች በጣም ቤዚክ የሆኑ የአፍ ንጽህና የመጠበቂያ መንገዶች ናቸው። ግን አሁን ለምሳሌ ጥርሳችሁ በጣም ሚደማ ከሆነ ስትቦርሹ፣ በጣም ደግሞ ይህ ሁሉ እያደረጋችሁ ያፍጠረናችሁ ጥሩ ካልሆነ ቶሎ ቶሎ ያፍጠረን የሚመለስባችሁ ከሆነ ፔን ካላችሁ ኦር ደግሞ እንደዚህ በጣም የሚደፈደፍ ከኋላ ቢጫ ኦር እንደ ግሪኒሽ የሆነ ነገር ጥርሳችሁ ላይ ካለ እሱ ሜቢ ታይም ቱ ሲ ዶክተር ዴንቲስት ማለት ነው። እና ዴንቲስት ብታዩ እና ዲፕ ክሊኒንግ ኦር ሬጉላር ክሊኒንግ ብታደርጉ በደንብ ያለውን ነገር በደንብ አንዴ ከተጸዳ በኋላ እነዚህን ቤዚክ ዴይሊ ሩቲኖችን ለመቀጠል በጣም ይጠቅማል ማለት ነው። እና አይ ሪመምበር ኢትዮጵያ ኤቭሪዴይ መቦረሽ ራሱ ኮልጌት ጥርስ ያበላሻል፣ ኦር ደግሞ ዴንቲስት ጋር ሄዶ መታጠብ ኢነማላችንን እንትን ያበላሻል ምናምን ሲባል ማለት ነው። እና እሱ ግን ኢትስ ናት ትሩ። በጣም ብዙ ጊዜ አሁን እዚህ ሀገር በጣም ረጅም እድሜያቸው ሰባ ምናምንም ሆነው ጥርሳቸውን በደንብ ቴኬር ስለሚያደርጉ ጥርሳቸው ስቴይስ ሎንገር ወን ካምስቱ ወደኛ ደግሞ አባቶች እናቶች ሲሆኑ ቶሎ ነው ጥርሳቸው የሚበላሸው፣ በጣም ይወልቃል ምናምን። እና ካሁኑ ነገ ደግሞ ዴንቲስትሪ በጣም ኤክስፐንሲቭ የሆነ የሜዲካል ዘርፍ ነው። እና የከፋ ነገር ሳይደርስ ከስር ያለንን ነገር እያደረግን እስከሱ ፕሪቨንት ማድረግ፣ ዴንቲስት ጋር ደግሞ ከሄድን አሁን መታጠብ አይ ቲንክ አፎርደብል ነው። ሌላ ነገር አሁን ሩት ካናል ከማድረግ ወር ጥርስ ከመወለቅ መጸዳት ኢትዮጵያን ቢሆን ኢትስ ሪላቲቭሊ ቺፐር ማለት ነው። እና እሱን አንዴ በአመት አንዴ እንኳ ብናደረግ
በደንብ የጥርሳችንን ጤንነት ንጹህ አድርገን ለማድረግ በጣም በጣም ይጠቅማል እና እሱ እንድታረጋግጡታችኋለሁ እንግዲህ any question ካለ እና ደግሞ እናንተ ወይ ሼር አድርጋችሁ ማን አድርጋችሁት በጣም የጠቀማችሁ ነገር ካለ ደግሞ comment section ላይ share በታረጉን ሌሎችንም የሚያነቡ ሰዎች ለነሱ ሊጠቅም ይችላል ሌላ የመጨረሻ ላይ አድማ አረጋው ያ በቤታችሁ እነዚህ ፕሮዳክቶች ካላገኛችሁ ኦር ደግሞ maybe በቤት ባለ ሬሜዲ መጠቀም ለምትፈልጉ ሰዎች ጨው ሎሚ ቬነግሬት እንደገና ደግሞ ሌላ ራሱ ቤኪንግ ሶዳ እነዚህ ፕሮዳክቶች በጣም ለጥርስ ጥሩ ናቸው ለጠረኑም ጥርሳችንንም ደግሞ ቢጫ ከሆነ እሱን ለማጽዳት እና ዋይትን ለማድረግ በጣም ጥሩ ናቸው ቤኪንግ ሶዳውን እንደ ፔስት አድርጋችሁ በመፋቅ በውሃ ሬንዝ ማድረግ ሎሚም እንደዛው ቬነግሬት ውሃ ደግሞ ሞቅ ባለ ውሃ አድርጋችሁ መጉመጥመጥ ማለት ነው እኔ ልጄን አረጋዋለሁ ማታ ማታ እሱ ጤነኛ እንዲሆን ኢንፌክሽን እንዳይፈጠር ጋሙ ጤነኛ እንዲሆን ይረዳልና እሱን ሩቲን ላይፋችሁ ውስጥ ብታደርጉ በጣም ኢምፖርታንት ነው እንግዲህ የዛሬ ቪዲዮዬ ይሄን ይመስላል ሆፕፉሊ ሊጠቅማችሁ የሚችል ቲፕስ ሼር እንዳደረኩ ተስፋ አደርጋለሁ እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ